ሰላም ተመልካቾቼ እንዴት አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ቴሪን እንዴት እንደሚሰራ አሳያችኋለሁኝ። ወደ ዝግጅቱ ለመስራት የሚያስፈልገን ሁለት ትልልቅ ድንች ከትፋለሁ። መጀመሪያ በትንንሹ ከትፈዋለሁኝ። እንደዚህ ከትፈዋለሁኝ። ሁሉንም በዚህ መልኩ በትንንሹ እንዲበስልልን ከዛን ቲማቲሙን ይላጣል ለልጠዋለሁኝ። ሁለት ቲማቲም ነው ያደረኩት። እሱንም በዛው መልኩ በትንንሹ ከትፈዋለሁኝ። ከዛን ሁለት ቃሪያ ትልልቁን ቃሪያ እንዲህ ከሰነጠኩኝ በኋላ መጀመሪያ ፍሬውን ማውጣት አለብኝ። ፍሬውን ካራገፍኩኝ እንደ አራት ቦታ ሰንጥቄ ከትፈዋለሁ። ሁሉንም ከዛን ግማሽ ቀይ ሽንኩርት አዘጋጅቻለሁኝ። በቅጠል ሽንኩርትም ይሆናል። እሱንም እንደዚህ ከትፈዋለሁ። ከዛን 5 እንቁላል አዘጋጅቻለሁኝ። እንደዚህ ከሰባበርኳቸው በኋላ እንደዚህ መተዋለሁኝ። ዛን ቤኪንግ ፓውደር 1 የሾርባ ማንኪያ ጨምርበታለሁኝ። ከዛም በደንብ አብሬ አዋህዳቸዋለሁኝ። እንደዚህ ከሆነ በኋላ ወደ መቀላቀያው ገለበጥኩኝ። ከዛን ሁሉንም የከተፍኳቸውን እንዲጨምርበታለሁኝ። ዛን አዋህደዋለሁ። ከዛ 1 ብርጭቆ ዘይት እንደዚህ ጨመርኩበት። 3 ኩባያ ዱቄት አዘጋጅቻለሁ። እንደዚህ እየጨመርኩኝ እየቀላቀልኩኝ ጨምርበታለሁ። መጀመሪያ ይሄንን አዋህደዋለሁኝ። ምንም ከባድ ስራ አይደለም። ቀላል ቶሎ የሚል ነው፣ የሚደርስ ነው። ኦቨን ውስጥ እስከሚገባ ሰዓት ያለው ሰዓት በጣም ቀላል ጊዜ ነው የሚወስደው። ዛን 1 ብርጭቆ ወተት አደርግበታለሁ። ቴሪን ለመስራት የግድ ኦቨን መሆን የለበትም። ከዛን ጨው የሚበቃውን ያህል ጨምርበታለሁኝ። በድስት መስራት እንችላለን። የድስት ዳቦ እንደሚደፋው ከላይና ከስር ከሰል በማድረግ መስራት እንችላለን። ከዛን የገበታ ቂቤ እንደዚህ ለቀልቃለሁኝ በደንብ አዳርሽው። ከዛን ያዋሃድኩትን እጨምራለሁኝ።
እንደዚህ አዳርሰዋለሁኝ። ያው ከዛን በላዮች ዝነሰንስበታለሁኝ። ለ40 ደቂቃ በ200 ዲግሪ አስገባዋለሁኝ። አሁን ይሄው እንደምታዩት ቆንጆ ሆኖ ደርሷል። በጣም የሚጣፍጥ ምግብ ነው። ከማንኛውም ነገር ጋር መመገብ እንችላለን። ከሰላድ ጋር እንዲሁም በባዶ በጣም ይጣፍጣል። ልጆችም አዋቂም ሁሉም ሰው መመገብ የሚችለው ምግብ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ሁኑልኝ።